በስምአብ ወወልድ ወመንፈስ ቅዱስ አዱ አምላክ አሚን ይህ ስብከት ለግብረ ሶዶማውያን ወደ ንስሐ እንዲመጡ የተዘጋጀ አይነ ጥላ የምትባለዋ መንፈስ ምን አይነት ባህሪ እንዳላት በቁጥር አንድ መጽሐፊ ላይ በይበልጥ በደንብ አብራርችኋለሁ አሁን እኔ ለእናንተ ልነግራችሁ የምፈልገው ግን ይህቺው መንፈስ በእናንተ ላይ በሰፊው ትልቅ ስራ ትሰራለች ብዬ ነው ማስበው ሀሳቡን ጠቅላላ አድርጌ ስነግራችሁ የምታሳዩት የሥነ ምግባር ጸባይ የሰውኑታችሁን አክት ወይም ደግሞ የምታሳዩት የስጋ ባህሪ በሙሉ የአይነ ጥለዋ መሆኑ የታወቀ ነው ቅዳሴ እንዳንሄድ ለምሳሌ ኛ ወንድ ተመስላ ወይም ሴት ተመስላ መታ ዘራችን እንደምታስፈስን ሁሉ በአቅማችን እንደምትፈትን ሁሉ እናንተንም ደግሞ በአቅማችሁ በምትሸነፉላትና በመትወድቁላት ስሜታችሁ ትፈትናችኋለች ስለዚህ ሀሳቡን ጠቅላይ ሳረገው እያንዳንዱ ሰው የራሱ የሆነ መንፈሱ የመኖሩ የፍጻሜ ዘመን ላይ የመሆናችን ምልክት ይመለከታል ማለት ነው የስጋ ፍትወታችንን በሙሉ ሊያነሳሳ የሚችል ምግብ እየበላን ነው እየጠጣን ነው ሻይ ጠጣን ብለን ሻይ ቅጠል ገዝተን ሻይ ስናፈላ ሻቅጥን ውስጥ ምን እንደሚያደርጉት አናቅም ኒኮቲን ወይም ደግሞ የአነሳሹ ነገር ወይም ደግሞ የሚቀሰቀሰው ነገር ምን እንደሆነ አናውቀውም ክኖር ብለን ወይም ደግሞ የምግብ ማጣፈጫ ብለን የምንወስዳቸው አንዳንድ የታሸጉ ነገሮች የምንወስዳቸው ነገሮች በሙሉ እኛን ወደ ምን አይነት ስሜት እንደሚወስዱን አናውቀውም ሆን ብለው በሳይንስ ሲስተም ውስጥ ወይም ደግሞ በቴክኖሎጂ ሲስተም ውስጥ የሰው ልጅን የአኗኗር ዘይቤ የሚቀይር ብዙ አይነት የህክምና ሲስተሞችን ይጠቀማሉ ለምሳሌ ቢግ በርገር የሚባል ወይም ደግሞ በውጭ ሀገር በጣም ታዋቂ የሆኑ የበርገር ድርጅቶች አሉ በርገሩን አንድ ጊዜ ከቀመሱት በኋላ ሁልጊዜ እንዲቀምሱት ሁልጊዜ እና ሱስ እንዲይዛቸው አድርጎ የሚሰራ ውስጡ የሚከተት የምግብ ማጣፈጫ በጣም ቀስቃሽ የሆኑ ኒኮቲንነት ያላቸውን ከበርገሩ ጋር የሚሰጥ ነገር አለ ሐሺሽ ማለት ነው ያ ማለት ምግቡን እንዲፈልጉት ብቻ ሳይሆን ከምግቡ ጋር በተያያዘ ከፍላጎቱ ጋር በተያያዘ የወሲብ ስሜትን የመቀስቀስ የሰው ልጅ የወሲብ ፍላጎቱን የሚያነሳሳና ልቅ ሆኖ ከሰብአዊ ባህሪ ወጥቶ እንስሳዊ ባህሪ እንዲሆን የሚያደርጉ አመጋገብ ስርዓቶችን አምጥተውልናል እነዚህ አመጋገብ ስርዓቶች ደግሞ እኛን ወደ ምን እንደሚወስዱን ስለማናውቅ ዘመን አመጣው ቴክኖሎጂ መጣው ጊዜ መጣው ስልጣኔና እድገት ያመጣው ነው ብለን ተቀብለን እየተመገብንላቸውን ያለ ነው ግን ሚስጥሩ ሌላ ነው እያንዳንዱ የምናደረጋቸው ነገሮች የሰውነታችን የፍላጎቶች አፈጻጸሞች በሙሉ እንዳለ ከኋላ ልክ መርፌ ከፊት ለፊት ስትገፋ እየበሳችን እንደምትሄደው ግን መርፌን የምንገፋት ቀዳዳ እንድትቀድ ብቻ ሳይሆን ከኋላ ባጠለቀችው ክር የተነሳ እንድትሰፋ ስለሆነ ሁለት የተለያዩ ጨርቆችን ወይም የተቀደደ ነገር ለማጋጠም ነው መርፌ የምትሰፋው መርፌ ብቻዋን አትሄድም መርፌ ወደፊት ስትሄድ ደግሞ ምንም እንኳን ሹል ሆና እየቀደደች ብትሄድም ከኋላ ግን እየሰፋች ነው የምትሄደው ስለዚህ በእኛም ውስጥ ደግሞ ምንም እንኳን ምግቡን ብንበላ ምንም እንኳን ቢጣፍጠንና በቴክኖሎጂ ውስጥ ብናድግም ግን ከኋላ የሆኑ ነገሮችን ከኛ ጋር እያጣበቅን የሆኑ ሊጣበቁ የማይገባቸውን ነገሮች እያገናኘን እየሄድን ይመስለኛል ሃይማኖታችንን እንድናውቅ ሀገራችንን ስነ ምግባራችንን እንድናውቅ ሰዋዊ ባህርያችንን አካላችንን ገላችንን በሙሉ እንድናከብር ከእንስሳት የተለየ መሆናችንን እንድናውቅ ሲነገርን በጣም ብዙዎቻችን እንዘባበታለን ወይም ደግሞ ብዙዎቻችን እናሾፋለን ሳይንስን ለመከተል ብዙ ጥረት እናደርጋለን ሁሉንም የሰው ልጅ ፍላጎት ሳይንስ እንዲያሟላና የሰው ልጅ አስተሳሰብ እንዲሸፍነው ጥረት እናደርጋለን ምክንያቱም ለብዙ አመታት ያክል ሃይማኖትና ባህል ወይም ፍልስፍናና አንዳንድ የድሮ የጥንት ሰዎች አመለካከት ነው አለምን የተቆጣጠረው ከዚህ በኋላ ግን እንደዚህ መሆን የለበትም ብለን ስለምናስብ ነው በራ ዮሐንስ ምዕራፍ 1ሁለት ላይ ዲያብሎስ ጥቂት ዘመን እንደቀረ አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል ይሄ በታላቅ ቁጣ ወደኛ የወረደው ዲያብሎስ ጥቂት ዘመን እንዳለው አውቆ ነው ያ ማለት ምድር የምጠፋው በስምንተኛው ሺ ላይ ወይም ሀአንደኛው ፍለ ዘመን ላይ ነው እንግዲህ በዚህ በመጨረሻው ዘመን በስምንተኛው ሺ ብለንኛ በምንጠራው ዘመን ላይ አለም የምትጠፋ ከሆነ ኢየሱስ ክርስቶስም ስመጣ አለምን ለፍጻሜ ጊዜ የማዘጋጅበትና ፍርድ የምሰጥበት ጊዜ ነው ካለ ዲያብሎስ በዚህ ምድር ላይ የሚፈትነው ሰው አይኖርም እሱም ወደ ሲኦሉ ከነ ሰራዊቶቹና እሱን ከተከተሉት ጋር ስለሚካተት እኛም ደግሞ ወደ ገነታችን ወይም እንደ ኃጢአታችን ወደ ሲኦል የምንገባበት የመጨረሻው የመካተቻ ወደ ጎተራ የምንከተትበት ጊዜ ስለሆነ ገለባውንና እንዲሆን በነፋስ ወይም ደግሞ በፍርዱ በእግዚአብሔር ፍርድ የምንለይበት ጊዜ ስለሚመጣ ዲያብሎስ ይህችን አጭር ጊዜ ይችን መቶ ዓመት ማለት ነው አስራ ስምንት መጨረሻዎቹ ወይም ከ ዘጠኝ መጀመሪያዎቹ አመተ ምህረት እስከ አሁኗ ጊዜ ድረስ ወይም ከፊታችን እስካሉት ሀ ዓመትና አርባ ዓመት ጊዜ ድረስ ጥቂት ዘመን ይባላል በዲያብሎስ አቆጣጠር ያ ማለት እንግዲህ ዲያብሎስ የራሱ አቆጣጠር ኖሮት አይደለም እንደዚህ ምላችሁ የፍጻሜው ዘመን ላይ ስለደረስን እሱም ያለችን ጊዜ ጥቂት ናት ብሎ ስለሚያስብ ሲመጣ በለሆሳስ ወይም እያባበል አይደለም በታላቅ ቁጣ ነው የሚመጣው የምታዩት የጦርነት ብዛት የገበያ ንግድ የኢኮኖሚክስ ብዛት እያንዳንዱ የምታዩት የቴክኖሎጂ አይነት የሰዎችን የማዘናጋት ስራ የቴሌቪዥን ቻናሎች ሁሉንም ዝብላችሁ ሲተመልከቱት ስ ዘመኑ ዋጁት ዘመንን መዋጀት ማለት ዘመንን ማየት ማለት ነው ፍጻሜው ዘመን ላይ መድረሳችን የሚያሳየው ጥቂት ዘመን እንደቀረ አውቆ የሚለው ጥቅስ ነው ይሄ ጥቂት ዘመን እንደቀረ አውቆ በታላቅ ቁጣ ወደ እናንተ ወርዶአል ሲል ይህቺ ቴክኖሎጂ የተስፋፋባትን መቶ ዓመት ስትያስቧት ስንት አይነት ቴክኖሎጂ መጣ ወደ ጨረቃ መሄድን በባቡርም ተንቀሳቀስን መኪና የምትሉት ሞባይል የምትሉት ስልክ የምትሉት በቃ እያንዳንዱ የህትመት መሳሪያዎች የቴሌቪዥን ስርጭቶች ቻናሎቻችን በሙሉ የእግር ኳስ የመጫወቻዎች መዝናኛዎች ማዘናጊያዎች የማይንድ ኮንትሮል የአፍዛ ደዝዝ የሚባሉ ነገሮች በሙሉ የመጡት በዚህ መቶ ዓመት ውስጥ ነው ጥቂት ዘመን አውቆ በታላቅ ቁጣ ወደ እናንተ ወርዷል ሲል ቁጣው የሚገለጸው በምንድነው ነው እግዚአብሔርን ቀና ብለን በፍላጎታችን እንድንሰድቦ ነው የሚፈልገው በእኛ እንደ በት ላይ ሆኖ መሳደብ ይችላል ግን እኛ ራሳችን እንድንሰልበው ይፈልጋል ስለዚህ የምናፌዝ የምናላግጥ ሰዎች ሆነን ተገኝተናል ማለት ነው ዘመኑን በትክክል የምንገልጽ ሆነን ተገኝተናል እና ያው ነው ከጥንት ጊዜ ጀምሮ እስካሁን ድረስ አለም እንደምትኖረው ነው ምንኖረው ምንም አዲስ ነገር የለም ብለን ከራሳችን ፍልስፍና ጋር ተጣልተ ሰው እኮ ሲበድል ሶስት ነገር ነው የሚያጠፋው አንደኛ እግዚአብሔርን ይበድላል ሁለተኛ ነገር ደግሞ ሰውን ይበድላል ሶስተኛ ራሱን ይበድላል ስለዚህ ከሶስት ነገሮች ጋር ተጣልቶ እንዴት ይኖራል የሰው ልጅ ከሥነ ፍጥረት ጋር ተጣልቶ አራተኛ ማለት ነው ስለዚህ ዘባቾች ከምንሆን እግዚአብሔር የፈጠረው ፍጥረት እስካሁን ድረስ ምንም ለውጥ የለውም ስለዚህ ዝም በለህ ኑር ብላ ጠጣ ጨፍር የሚለውን አስተሳሰብ ትተን። ትክክለኛውን ወንጌል ተከትለን ብዙ ሚስጥሮችን ለማወቅ ነው ጥረት ማድረግ ያለብን እንጂ አለም የምታቀብለንን ሳይንስ ያመጣውን ወይም ቴክኖሎጂ ያፈራውን ነገር በሙሉ ተከትለን መጥፋት የለብንም ሁለተኛ ጴጥሮስ ምዕራብ 3 ቁጥር ሦስት ላይ እንዲህ ይላል በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበትም እንደሚመጡ ይህን በፊት እወቁ እነርሱም የመምጣቱ የተስፋው ቃል ወዴት ነው ይላሉ አባቶችን ከሞቱባት ጊዜ ከፍጥረታት መጀመሪያ ይዞ መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ ይላል ይሄ ቃል በጣም ግልጽ የሆነ ቃል ነው ከመጀመሪያው ጊዜ ጀምሮ አባቶችም እየሞቱ ነው አሁንም ይሞታል ስለዚህ ምንም አዲስ ነገር የለም በመጨረሻው ዘመን እንደ ራሳቸው ምኞት የሚንቀሳቀሱ ዘባቾች በመዘበት እንደሚመጡ ይህንን እወቁ ይላል ይሄ በመጨረሻው ዘመን ብሎ ገልጾታል የመጨረሻው ዘመን በመጽሐፍ ቅዱስም ሆነ በካላንደሩ አሁን ነጮች ራሳቸው ቢግ ባንግ ወይም ደግሞ የድንገተኛ ፍንዳታ ቻንድ ቻሌንጀር በመፈንዳት ዓለም ደረጃ ላይ ደርሳለች ተብሎ የመጣውን አስተሳሰብ ተከትለው የዓለም ፍጻሜ ደርሷል የሚለውን የመጽሐፍ ቅዱስን ቃል ሙሉ በሙሉ ለመቀበል ስለማይፈልጉ በሳይንሳ ያካሄድ ግን በአፈር ውስጥና በውሃ ውስጥ ወይም ደግሞ በምድራችን ውስጥ ያለው አለት እየቀለጠ ነው በረዶም እየቀለጠ ነው ሁሉም ነገር አንድ ላይ የሚወድምበት ጊዜ ይመጣል ብለው ሳይንሳዊ በሆነ መንገድ ገልጸውታል መጽሐፍ ቅዱስን ላለመቀበል ማለት ነው ስለዚህ እባካችሁም እናንተ ገና ሁለት ጆሮ ጌጥ ያንጠለጠለ ወንድ እያያችሁ ወይም አንድ ጆሮ ጌጥ ያንጠለጠለ ወንድ እያያችሁ በምልክቶቻችሁ ከምትኖሩ ወንድሞቼ ይሄ ዜጋ ነው ይሄኛው ደግሞ ሚስት አለው ይሄኛው ሚስት የለውም እያላችሁ በምልክቶች ከምትነጋገሩ ወንዶች ስትሆኑ የሴት ሆርሞን እንዳለው ሰው ሆናችሁ ከምትኖሩ ወይም ደግሞ ጓደኞቻችሁ እናንተን እንዲያውቋችሁ እጆቻችሁን በታፋዎቻችሁ መካከል ደብቃችሁ ኪሶቻችሁን እየገለበጣችሁ። ቻፒስቲክ እየተቀባችሁ ጸጉራችሁን እየተቆረጣችሁ በአለባበስበት በት በዚህ በዚህ ከምትጨናነቁ ራሳችሁን ለኃጢአት ይህን ያክል ትልቅ ምልክት ከምታሳዩ ወይም ደግሞ እንደዚህ ኃጢአትን ለመስራት እርኩሰት የሆነ ነገር ለማድረግ በአይንና በሰላምታ ተጨንቃችሁ ህፃናትን ከክብር እያሳነሳችሁ በአስገድዶ መድፈርም ሊሆን ይችላል እናንተም ሳታውቁት በመናፍስት ግፊትም ሊሆን ይችላል ይህን ያክል መከራ እስከምትክቡ ዋጋ የከፈለላችሁን አምላክ ለምድን ነው ቃሉን የማትቀበሉት በመጽሐፍ ቅዱስ ውስጥ የተጻፉ ቃላቶች በሙሉ የሚናገሩት የእኛን ህይወት የሚቀይሩ ነገሮች ናቸው በምንም አይነት መንገድ እንምጣ ሰውም ገለን እንኳን ቢሆን ክርስቶስ ንስሐችንን ይቀበላል እሱ ንስሐችንን የማይቀበለውና እስከ መጨረሻው ድረስ ሲኦል ውስጥ የሚከተን በሁለት ነገር ብቻ ነው አንደኛ መንፈስ ቅዱስን ስንሳደብ ነው እግዚአብሔር እኔን ይቅር አይለኝም እግዚአብሔር መንፈስ ቅዱስ የለም ይቅር የሚልም ይቅር የማይልም የለም ብለን ስንሳደብ የዛን ጊዜ የማያዩኝን ያላወቁኝን እኔ መንፈስ ስሆን እንዴት ሊሰድቡኝ ይችላሉ ሳያውቁኝ የሚታወቀውን የተወለደውን ኢየሱስ ክርስቶስን እንኳን መተው ይቅር ባላቸው ብሎ እኔን እኔ አይተውኝ አያውቁም ስለዚህ እንዴት ይሰድቡኛል ብሎ እግዚአብሔር ይቅር የማይልበትን አንዱ መንገድ ተናግሯል መንፈስ ቅዱስን የተሳደበ ምህረት የለውም በሚለው ቃል ውስጥ ማለት ነው ሌላው ደግሞ ሁለተኛ የሰው ልጅ ከሞተ በኋላ ምህረት አያገኝም አንድ ጊዜ ሞተዋል በቃ አለፈች ምድር ተሰናብቷት ሄዷል ድጋሚ ድል አይሰጠውም በጣም ጥቂት ሰዎች ናቸው ከሞት ተነስተው እንዲህ አይነት ቦታ እንዲህ አይነት ነገር አየን የሚሉት እነሱም እድል ተሰጥቷቸው ሳይሆን አንደኛ ያለቀናቸው ስለሞቱ ነው ሁለተኛ ነገር ደግሞ ያለቀናቸውን ቢሞቱም እንኳን ወደ ምድር ተመልሰው ቤት ያለ በጣም የሚያስፈራ ህይወት እንዳለ ሲኦል ምን እንደምትመስል እንዲመሰክሩና የሰው ልጅ ንስ እንዲገባ ስላለው ቃል ወይም እግዚአብሔርን ቸርነት ሲኦል ውስጥ ያለውን ነገር አስበን ህይወታችንን የምንቀይርበትን መንገድ ነው እንድናመቻች የሞቱትን ሰዎች የሚመልሳቸው በመጽሐፍ ቅዱስ ውስጥ እንዲህ የሚል ቃል አለ ሮሜ 623 ላይ የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው ለሚለው ይሄ የዘላለም ህይወት የሆነው በክርስቶስ በኩል የተሰጠን እሱም ስጦታ ነው የእግዚአብሔርም ጸጋ ነው ከዛ የኀጢአት ደሞዝ ግን ሞት ስለሆነ ማንም ሰው እንዲሞት አይገባም ሞት ይሄኛው የምናየው ከስጋ ነፍስ የመለየት ሞትም ጨምር ነው ሁለተኛ በቁም የመሞትም ነገር ደሞ አለ በቁም የመሞት ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ብሎ ክርስቶስ የተናገረው በቁም የሞቱ ሰዎች ስላሉ ነው እንዲሁም ደግሞ በነፍስ ሞት ደግሞ የነፍስ ሞት ማለት ከሞትን በሥጋ ከተለየን በኋላ ነፍሳችን ገነት ከመግባት ይልቅ ሲወል ከገባች የነፍስ ሞት ይባላል ዘላለማዊ ሞት ዘላለማዊ መቃጠል ስለዚህ የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው ይላል ስለዚህ ዋጋ ተከፍሎልናል የዘላለም ህይወት እንድንካፈል እንድናገኝ ክርስቶስ ለእኛ ምህረትን አድርጎልናል በምንም አይነት ነገር ብንመጣ ቅዱስ ጳውሎስ ምንም እንኳን በገማሊያ ንግር ስር ተቀምጦ የኦሪትን ትምህርት ቢማርም ግን ሰይፍ በወገቡ ላይ ታጥቆ ክርስቲያኖችን ለመግደል የሚያሳድር ምናልባትም ሰዎችን ሰይፎ ገሎ ሊሆን ይችላል በጣም ብዙ ክርስቲያኖችን አንገላቷል ግን ያን ያክል እንኳን እንደዚ አድርጎ ስለምን ታሳድደኛለህ ብሎ ነው የተናገረው ክርስቶስ እንጂ አልምርህ እገልሃለሁ አጠፋሃለሁ አላለውም። ምህረትን አደረገለት ምክንያቱም ምርጥ ቃ እንዲሆን ስለሚፈልግ ነው ስለዚህ በውስጣችን ያለውን የዋህነት ቅንነት በጎቻችንን መልሰን በለመለመ መስክ እንድናሰማራቸው ክርስቶስ ይፈልጋል መዝሙር ሁለት ላይ እግዚአብሔር ረኛዬ ነው የሚያሳጣኝ የለም በለመን ለመመስክ ያሳድረኛል በረፍቷ ዘንድ ይመራኛል ነፍሴን መለሳት ስለ ስሙ መንገድ መራኝ እያለ ንጉስ ዳዊት አብራርቶ ይጽፍልናል ይህንን የተናገረው በውስጣችን ያሉትን ቅንነት የዋህነት ቸርነት በጎነት የሚባሉትን በጎቻችንን የምናሰማራበትን ቦታ እግዚአብሔር በለመን ለመመስክ ያሳድረኛል በረፍቷ ዘንድ ይመራኛል ያለው መልካም በሆነ ቦታ ላይ ነው ያ ደግሞ ቤተክርስቲያን ናት መተን እንጠመቅ እንጠጣ አባቶቻችን እንቅርብ በመስቀል እንዳበስ እንድናለን የፍጻሜው ዘመን ምልክት መሆን የለብንም እሱ እኛን ሳያፍርን በእኛ ሳያፍር ቢድኑ ገነት ይገቡልኛል ቢመለሱ መንግሥቴን አወርሳቸዋለሁ ብሎ እሱ እንደ ልጅነቱ ለአብ ታዛዥ ሆኖ እኛ ደግሞ ለሱ እንደ ልጅ ሆነን እሱ እንደ አባታችን ሆኖ አብረን በአንድ ላይ ክብር የምናገኝበትን እሱ በግርማው ቀኝ ተቀመጠ ወይም በግል ማውቀኝ አለ እንደተባለ እኛም ደግሞ በጎቼ ብሎ እንዲጠራን ልጆች ምንሆንበትን መንገድ አመቻችልን መድኃን ያለም ኢየሱስ ክርስቶስ ኮ የተሰቀለው በአደባባይ ላይ ነው በጓዳ ውስጥ አልተሰቀለም ለዓለም የመሰቀሉ ምልክቱ ነው የዓለም መድኃኒት የሚለውን በዮሐንስ ወንጌል መራፍ ላይ መድኃን ያለም ብለን እኛ የምንጠራውን ስም ለመጀመሪያ ጊዜ ያገኘበት ቦታ ላይ ክርስቶስ ለማንም ለብቻው የተሰቀለለት ሰው የለም ለሚፈልገው ሁሉ መዳን የሆን ዘንድ በአደባባይ ላይ ተሰቀለው ማንም ከሱ ሕይወትን እንዲካፈል እርቃኑን ሆኖ በህዝብ ፊት ተገለጠ ስለዚህ እሱ መከራችንን ስቃያችንን ዲያብሎስ ያደረሰብንን ድብደባ ተሸክሙ እናንተ ተሸክማቸው የከበደ ወደ እኔ ቅረቡ እኔም ሸክማችሁን አቀልላችኋለሁ ብሎ እንደተናገረ ሸክማችን አጋንንት ነው ሸክማችን የዝሙት መንፈስ ነው ሸክማችን ኃጢአታችን ሸክማችን ክፋታችንና ክፉ አመላችን ነው ስለዚህ ይህንን ሙሉ ጥለን ክርስቶስ በመስቀል ላይ ጠርቆ ያስወገደውን ጠላታችንን መልሰን እንዴት እንወርሰዋለን እንዴት ዋጋ ተከፍሎልን ተመልሰን እንደገና ክራስረን መልሰን እንስሳዊ ባሕር እንይዛለን ሰው ሁኑልኝ ሲል ልጄ ሆይ ሰው ሲል እሱ እኛ ደግሞ መልሰን እባክህን እግዚአብሔር ሆይ እኛ እንስሳ መሆን ነው የምንፈልገው እንበለው እንስሳዊ ባህርያችን እንዲጋባ ፍቀድልን እንበለው እንስሳዊ ባህርያችን አይሎብናልና ፍቀድልን በቤተ መቅደስ ውስጥ ርቁሰት ነገር እናቆም እንበለው ይሄ ነው የሚገባው እሱ የእኛን ኃጢአት ተሸክሟል እኮ ዕብራውያን ሦስት ላይ እንዲህ ይላል ኢየሱስ ደግሞ በገዛ ደግሞ ህዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል ይሄ ከበር ውጭ የሚለው ድሮ በምኩራብ በቤተ መቅደስ ካህኑ ውስጥ ሆኖ ነበር የሚያጥነው የሚቀድሰው አሁን ግን ከበር ውጭ ነው መከራን የተቀበለው ያ ማለት በአደባባይ ሁሉም እያዩት ማለት ነው ህዝቡን እንዲቀድስ ነው የሚለው ከበር ውጭ መከራን ተቀበለ ከዛ ቀጥሎ ምን ይላል እንግዲህ መቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ ይላል ነቀፌታውን እየተቀበልን ወደ ሰፈር ውጭ እንውጣ ያ ማለት አንገታችን ላይ መስቀሉን አስረናል ክርስቲያን መሆናችን ከታወቀ ጠብረር ኮራ የምንልበት አይደለም መከራውን የምንቀበልበት ነው ያ ማለት በክርስቶስ ክርስቲያን መሆናችን አናፍርም ግን መከራ መስቀሉን ተሸክመን መልሰን እንደገና ደግሞ ለስጋ ባሕሪያ መሆን የለብንም ባሕሪያ መሆን የሚገባን ለጌታችን ለኢየሱስ ክርስቶስ ነው ልጆቹ መሆናችንን ብናውቅም እኛ ልጆችህ ነን ብለን በአፋችን ሞልተን መናገር የምንችለው በትህትና ነው የጌታ ወንድም የተባለው ይሁዳ እንኳን የጌታ ባሪያ የሆነ ይሁዳ የጻፈው መልክት ብሎ ነው የጻፈው ያን ያክል እንኳን ሐዋርያነትን በአስራ ሁለቱ የኢየሩሳሌም የሰማይ በሮች ላይ ልኖር ሰዓት የምንችላት ሰማያዊት ኢየሩሳሌም ላይ በአስራ ሁለቱም ደጆች ላይ ትፈርዳላችሁ ብሎ ቃል ገብቶላቸው ቃል ሰጥቷቸው ከልጅነትም አልፈው ፈራጅነትን ሥልጣን የተሰጡ የተቀበሉት እነዚህ ሐዋርያት እንኳን የጌታ ባህሪያ ብለው ነው ራሳቸውን የሚገልጹት ታዲያ ይህን ያክል ዋጋ የተከፈለልን ሰዎች እንዴት ነው እግዚሄርን የምንበድለው ወንድሞቼ በምን አይነት ስጋችን ነው እግዚአብሔር የምንበድለው እውነት ድጋሚ ሌላ እንደገና መጥቶ ተሰቅሎ አሁንም የሚቀርብያቸው አለው እንዲ የምንፈልገው አንድ ጊዜ በሰማይ ላይ በአብቀኝ የተቀመጠው? በቅዳሴ ስርዓት ተለውጦ ስጋ የምንቀበለው የእግዚአብሔር ኃይል አይደለም ስጦታ አይደለም እሱን ተቀብለን እሱን ወስደን አህዛብን የምናስተምርበት አጋንንትን የምንመታበትና ህይወት የምናገኝበት ዲያብሎስን ድል የምናደርግበት ይህን ነው የናቅ ነው እናስተውል ገና ለገና ከውጭ የገንዘብ ፈርንድ ይለቀቅልናል ብላችሁ ነጮችን ብታመሰግኑና ግብረ ስዶማዊነት እንዲስፋፋ ባለ ሁለት ፎቅ ጂፕላሷን ጂፕላስቱ በመሳሰሉ ቤት ውስጥ እንድትኖሩ መኪናዎችን ስለገዙላችሁ ጊዜያዊ የሆኑ ሀብቶችን ስለሰጧችሁ እውነት ከእግዚአብሔር ይልቅ እነሱ በልጠውባችሁ ነው የሚያዋጧችሁ ይመስላችኋል እነሱ አያዋጧችሁ የሚያዋጣችሁ እግዚአብሔር ብቻ ነው ስለ ሃይማኖት እንዲወራ አለመፈለጋችሁ አያዋጣችሁም እናንተ ባላችሁበት አካባቢ ስለ ሃይማኖት ሲወራ ተነስታችሁ ልቅ ብላችሁ እንደምትወጡ እናውቃለን በድምፅም በአነጋገርም በሁኔታችሁም ተመሳሳይ ናችሁ አብዛኛዎቻችሁ ይህን ነገራችሁን የሚያሳየው በአንድ የሮሃንያ ወይም የኢሉምናቲ መንፈስ የምትመሩ መሆናችሁ ነው የሚያሳየው እንዴት ነጮች ለሚገብሩት መንፈስ ተገዥ ሆናችሁ ኢትዮጵያዊነታችሁን ትነቃላችሁ እነሱ የእኛን የግዕዝ ቋንቋ በዩኒቨርሲቲ ደረጃ በፒኤች ዲግሪ ትምህርት እየሰጡና ይህን ያክል ካሪኩለም ነድፈውለት የራሳቸውን ዜጋ እያስተማሩ ሚስጠር እያጠኑ እኛ መልሰን እንደገና ዳይፐር የምናጠልቅ እኛ መልሰን እንደገና ተመልሰን ኢትዮጵያዊነታችን የውርደት ስም ይሁን ወንድሞቻችን እህቶቻችን ለህዝቢያት እስቲ ባካችሁን እግዚአብሔርን ፈልጉት ይገኛል ጠይቁኝ እገኛለሁ ፈልጉኝ ታገኙኛላችሁ አንኳኩ ይከፈትላችኋል ነው እኮ ያለው አተምረንም አንተ ጨክነህብናል ብላችሁ የምታስቡ ከሆነ ይሄ እናንተ አስተሳሰብ ነው ይሄ እናንተ አመለካከት ነው ወደ እግዚአብሔር መመለስ የምትችሉበት ትልቅ በር አለ እሱም ንጹሕ ልብ ይዛችሁ ይቅር ትለኛለህ አምናለሁ እንደ ሰው አስተሳሰብ አንተ አትሄድም የፍቅር አምላክ ይህ ነው ፍቅር በሕይወት እስካለሁኝ ድረስ ትምረኛለህ ከሞትኩኝ በኋላ ብቻ ነው ስራ ማይሰራው የመዳን ስራ ማይሰራው ከሞትኩኝ በኋላ ብቻ ነው በሕይወት እያለሁኝ ግን ስጋ ለብሸ እያለሁኝ ግን ትቀድሰኛለህ ታነጻኛለህ በስጋ የበሰበስኩት እንጂ ልቤ አንተን ይፈልጋል በሉት እውነት እግዚአብሔር ይምራል ሌላው እንዲኖር ነፃነቱን ጠብቅ ብላችሁ የምታስተምሩትን ትምህርት አቁሙ ይሄ የነጮች አስተሳሰብ ነው እንደፈለግን እንኑር መጋባት ይፈቀድልን መሴሰን መገልሞት መርከስ የርኩሰት ስራ መስራት ይፈቀድልን ብላችሁ በምትናገሩበት ሰዓት ምናልባት አንድ ቀን አይምሯችሁ ተመልሶ ወደ እግዚአብሔር ቃል መታችሁ ወደ ኋላ መለስ ብላችሁ በእኛ አይምሮ ሆናችሁ ወይም በጤነኛ አይምሮ ሆናችሁ ስታስቡት እንዴት እንደሚያሳፍር ታውቁታላችሁ በጣም ነው የሚያሳፍረው ማለት ትክክለኛ ሰዋዊ ባህሪ ላይ ሆናችሁ እንዳልተናገራችሁ ስታስቡት የዓለም ህዝብ ግን እንዴት ተረድቶን ይሆን እንዴት አስቦት ይሆን ብላችሁ ነው የምትጋረሙት ምክንያቱም እኛ አሁን ምን እያሉ ነው እነዚህ ሰዎች እውነት በሁለት እግራቸው ቆመው ስለሄዱ ሰዎች ናቸውን ብለን እስከ መጠራጠር ነው የምንደርሰው ሰውነታችሁን ምን እንጠራጠረው እስቲ አንዲት ሴት ከባሏ ጋር ወይም ከፍቀኛ ጋር በመንገድ ላይ ስትሄድ እናንተ ግብረ ሶዶማያን ወይም ደግሞ እናንተ ዜጋ ብላችሁ ራሳችሁ የምትጠሩት ስትመለከቷቸው ምንድ የምትሉት አይነ ጥላ ብላችሁ ነ ሴቶቹ የምሰድቧቸው የእግዚአብሔር ፍጥረቶች ናቸው ሴቶች የህዋን ዘሮች ናቸው በአዲስ ኪዳን የድንግል ማርያም ልጆች ናቸው በረአይ ዮሐንስ ምዕራፍ አስራ ሁለት ቁጥር መጨረሻ ላይ ከዘሯ የቀሩትን ዘንዶ ሊዋጋ ሄደ ይላል እንግዲህ ከዘሯ የቀሩትን ሲል ከድንግል ማርያም ዘር ማለት ነው ከዘሩ አላለም ከዘሯ ያለው የድንግል ማርያም ዘሮች መሆናችን ምልክቱ አንደኛ ትውልድ ሁሉ ብላለች ስለዚህ ትውልድ ተብለናል ዘሮቿንን መስቀል ካሰርን ዘሮቿንን እናንተም እንደምትወዷት እርግጠኛ ነ ድንግል ማርያምን ሌላው ከዘሯ የቀሩትን ሲል ዘሮቿ መሆናችን ምልክቱ ምንድን ነው በመስቀል እግር ስር ተገኝታ ጌታ ሆይ እባክህን ለምድር እናቴ ያስፈልጋታል ብለን ሳን ጠይቅ ሳን ለምነው እናቴን እንኩ ብሎ ራሱ ሰጠን ዮሐንስ እነሆ እናትህ ማርያም እነሆ ልጅሽ ብሎ አንድ ሊሞት ያለ ሰው እንደሚናዘዘው መኪናውን ለገሌ ቤቱን ለገሌ ብሎ እንደሚናዘዘው ኢየሱስም በመስቀል ላይ ሆኖ ሊሞት ሲል እናቱን ለምድር ዮሐንስን የምድር ተወካይ ወይም የሰው ተወካይ አድርጎ ለዚህ ምድር የመጀመሪያዋ እናት ሔዋን ስትሰናከል ሁለተኛዋን እናታችን ዳግማዊት ሔዋን የተባለችውን ድንግል ማርያምን እናታርጎ ሰጠን ስለዚህ ከዘሮ አይቀረነው እኛ ነን ዮሐንስ የእኛ ዘራችን ተወካይ ነው ወይም ደግሞ የዚህ ትውልድ ዘር ተወካይ ስለሆነ ከዘሩ አይቀሩትን ሊዋጋ መጣ ይላል ስለዚህ አንድ ወንድ ከአንዲት ሴት ጋር ሆኖ በመንገድ በሚሄድበት ሰዓት ሴቶቹን አይነ ጥላ ብላችሁ ስትሰድቡ ይች አይነ ጥላ ይህን ወንድ ወሰደችብኝ እንዴት ያምራል ይቺ ሴት አብረባት ኖር ኖረ ከይሄ ሰው የኔ ይሆን ነበር ብላችሁ እንደምትጎመጁት አይነት ሴትን በዐይነ ጥላ እርኩስ መንፈስ መሰየማችሁ የበለጠ እርኩሰት አይመስላችሁም ትክክለኛዋን የአዳምንና የህዋንን ህግና ስርዓት የፈጸመችዋን ያችን ሴት አይነ ጥላ ብላችሁ ያጋንን ስም ስሰጡ በመጨረሻው ዘመን የእግዚአብሔርን ማደሪያ አውሬው ይሳደባል የሚለውን ራ ዮሐንስ ስድስት ላይ ያለውን ትንቢት መፈጸም ያሆናቸዋል ማለት ነው ስድስት ላይ እንዲህ ይላል ራእይ ስድስት ላይ አውሬው ተሳዳቢ ነው እግዚአብሔርንና ስሙን ይሳደባል ማደሪያውንም ይሳደባል በሰማይ የሚያድሩትን ይሳደባል ይላል እንግዲህ አምስት ነገር ነው የሚሳደበው እግዚአብሔርን ይሳደባል አንድ ስሙን ይሳደባል ሁለት እግዚአብሔርን ማለት ክብሩን ነው ስሙን ደግሞ ኢየሱስ የሚለውን ስም አማላጅ ፍጡር እያሉ እንደሚሳድቡት ማለት ነው ከዛ ቀጥሎ ደግሞ በተለያዩ ቸርቾች ላይ በጌታ በኢየሱስ ክርስቶስን በሐሰት በሚደረገው የፈውስ ስርዓት የልሳን ስርዓት እንዲሁም ደግሞ እናንተ እንደምታደረጉት የሐሰት ጋብቻ የሦስት ወርና የአራት ወር ጋብቻችሁ ማለት ነው በዚህም እንግዲህ ኢየሱስ ባልፈቀደው መንገድ እየሄዳችሁ ምንም ችግር የለውም ብላችሁ እንጋባ ብላችሁ በሃይማኖት ተገና አድርጋችሁ እየተጋባችሁ ይሄ ስድብ ነው ሌላው ማደሪያውን ይሳደባል ያል ማደሪያው የተባለ የሰው ልጅ ነው ያአሁን ሴቶቹን አይነ ጥላ ብላችሁ እንደምትሳደቡት ሳይንሱ ደግሞ የሰው ልጅ የመጣው ከዝንጀሮ ነው ብሎ እንደሚሳደበው አዳም እያለ ማለት ነው የሉሲ እድሜ ስንት ነው ሲባል ሁለት ሚሊየን አመት እንግዲህ ምድር ከተፈጠረች ግና መቶ አስቡት እንግዲህ መቶ አሁን 2011 ማለት ነው ስለዚህ በዚህች አጭር እድሜ ውስጥ ተፈጥረን ግን የሉሲ እድሜ ሁለት ሚሊየን አመት ከሆነ ከመጽሐፍ ቅዱስ አሰራርና ህጉጭ ውጭ ማለት ነው ይሄ ነው የእግዚአብሔር ማደራ ይሳደባል የተባለው አዳምን ክደነዋል ማለት ነው ሌላው በሰማይ የሚያዱትን ይሳደባል ይላል ነው አያማድዱም ይላሉ ቅዱሳንን ነው አንድ ጊዜ ከሞቱ በኋላ መልጃ የለም ብለው ይናገራሉ ስለዚህ እኛ የምናረጋት ነገር በሙሉ አውሬው በእኛ ላይ ስራውን እያስፈጸመብን መሆኑን አናውቀውም እንጂ የትንቢት መፈጸሚያ ከሆንን ቆይተናል ሴቶቹን አይመጠላ ብለን በመሳደባችን ማለት ነው እያንዳንዷ የምናረጋት ነገር በሙሉ በእግዚአብሔር አይነ የታየች ናት እናንተ ልታጠቁ የምትፈልጉትን ወንድ ወይንም ደግሞ ግብረ ያልሆነውን ወንድ ኮርማ ብላችሁ ስትሰድቡት የወንድ በሬ ስም ሰታችሁ የእንስሳ ስም ሰታችሁ ወንዱን ኮርማ ብላችሁ ስም ስታወጡት እግዚአብሔር ዝም የሚል ይመስላችኋል አይበቀልም እውነት በዚህ አይነት ስም አጠራር እየጠራችኋቸው ኃጢአት ስትፈጽሙ እግዚአብሔር ዝም ይላል እናንተ ራሳችሁን የምን ዜጋ እንደሆናችሁ ሳይታወቅ ዜጋ ብላችሁ ስም ሰጥታችኋል ሌላውን ደግሞ ቀጥ ብላችሁ ስሙን ትጠሩታላችሁ ስለዚህ የምታረጉት እያንዳንዱ ነገር የፍጻሜው ዘመን ምልክት መሆኑን ነው የሚያሳየው የማን ፍሬዎች መሆናችሁ ነው የሚያሳየው በውስጣችሁ ያለው መንፈስ በትክክል ቅዱስ ሚካኤል ቢሆን ወይም የእግዚአብሔር መንፈስ ቅዱስ ቢሆን ወይም ደግሞ የድንግል ማርያም የእናትነት መንፈስ ቢሆን ወይም የመላእክት የቅድስና መንፈስ ቢሆን አሁን እናንተ የምትጠይቁትን ጥያቄ የምታረጉትን ነገር በትክክል የእግዚአብሔር መንፈስ ነው ድርጊቱ መልካም ነው ብላችሁ ታስባላችሁ ህሊናችሁ እንኳን አይፈርድም ሃይማኖት የሌላቸው ዘላን የሚባሉት በተለያዩ የኢትዮጵያ ጥግ ጥግ ላይ የሚኖሩት ወይም ደግሞ አንዳንድ ቦታ ላይ በዘላንነት የሚኖሩት እንኳን ሃይማኖት የሌላቸው እንኳን ልቅ ወሲብ መሆኑንና እንስሳዊ ተግባር መሆኑን ይረዳሉ ያውቃሉ የቢቸግር ኃጢአት የቅብጥል ኃጢአት መሆኑን ይረዱታል ማቴዎስ ወንጌል ምዕራፍ ሰባት ቁጥር 19 ላይ እስከ ሰባት እንዲህ ነው የሚናገረው መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል እንግዲህ ይቆረጣል ሲባል አንድ ዛፍ ከተቆረጠ አንድ ባሕር ዛፍና ጽድን አነጻጽሩት ባሕር ዛፍ ቶሎ ያድጋል ቶሎ ይቆረጥና መንገድ ላይ ለመብራት ወይም ለስልክ እንጨት ተብሎ ይገተራል ማለት ነው ተቆርጧል ህይወት የለውም መጥቶ ደግሞ መንገድ አስፋልት ላይ ይገተራል ማለት ነው ስለዚህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል ይላል ከዛ በኋላ እንደገና ወደ እሳትም ይጣላል እንግዲህ የትኛው እሳት እንደሆነ እኛ እናስተውላለን በሰው ሰውኛ የተቆረጠ ዛፍ መቼም በመሳር ወይም በመጥረቢያ ከተቆረጠ ሊማገድ ነው ወይም ቤት ሊሰራበት ወይ የሆነ ነገር ሊደረግበት ነው እዚህ ጋር የሚናገረው ልክ እንደዛ ነው ወደ እሳትም ይጣላል ወደ ሲኦል ማለት ነው ስለዚህም ከፍሬያቸው ታውቋቸዋላችሁ ይላል ቁጥር ሀያ ላይ ከፍሬያቸው ታውቋቸዋላችሁ መልካም ፍሬ የማያደርጉ ሰዎችን ማለት ነው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ እንግዲህ የሚያደርግ ሲል በተግባር የሚፈጽም ነው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለይ ሁሉ መንግስተ ሰማያት የሚገባ አይደለም ስለዚህ ስሙን ስለጠራን መድኃን ያለም ስላልን አንገታችን ለክር ስላሰርን ወይም ደግሞ በየቦታው የጌታን ስም በመጥራት ብቻ የሚዳን አይደለም በተግባር በመፈጸም ነው እንደምንወደው በተግባር ለማሳየት ማሳየት ያለብን ወንድሞቼ ክርስቲያን ልንሆን እንችላለን ግብረ ሰዶሚያን ሃይማኖተኞችን ልንል እንችላለን ወይም በተለያየ እምነት ድርጅት ውስጥ ልኖር እንችላለን ግን አምላካችን እንደምንወደው እንዲህ አይነት ርኩሰት እየሰራን አይደለም ምንገልጸው በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቤትን አልተናገርን በስምህ ሳጋንን ታላወጣን በስምህ ብዙ ተአምራትን አላደረግን ምን ይሉኛል ይላል በዚያች ቀን ሲል በፍርድ ቀን ማለት ነው ፍየሎች በግራ በጎቼ በቀኝ ብሎ ፍርድን በሚሰጥበት ቀን ፍየል የተባሉት ኃጣን በግ የተባሉት ጻድቃን በሚሰለፉበት ሰልፍ ፍርድ ሲሰጥ ጌታ ሆይ በስምህ ትንቢት አልተናገርንምን ይሉኛል በስምህስ አጋንንት አላወጣንምን በስምህ ብዙ ተአምራትን አላደረግንምን ይሉኛል የዛን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል በጣም ከባድ ንግግር ነው ምክንያቱም ዛሬ በየፕሮቴስታንት ያዳራሹ ዛሬ በተለያዩ የፕሮቴስታንት ዝርያዎች በሆኑ የእምነት ድርጅቶች ውስጥ ግብረ ሰዶሚያንን እያጋቡ ወይም ሌዝቢያንን እያጋቡ ወይም ደግሞ ሀሰተኛ የሆኑ ፈውሶችንና የትኛው አገር ቋንቋ እንደሆነ የማይታወቅ የልሳን ቅብጥርጠር እየተናገሩ ፈውሰናል ካጋንን ታላቀናል እያሉ ብዙ ትውልድን እያሰናከሉ የሐሰት ነቢያትን ድርጊት የሚፈጽሙ ብዙ በጣም ብዙ ሀሰተኛ ነቢያቶች ተፈልፍለዋል። በአፍሪካም በአውሮፓም በአሜሪካም በኤስያም በተለያዩ ቦታዎች ሀሰተኛ ነቢያቶች ተነስተዋል ይሄ ማለት ግን ሀሰተኛ ነቢያቶች ተነስተዋል ሲባል በቀጥታ የጌታን ስም እየጠሩ ነው በጌታ ስም ነው የሚያደርጉት ስለዚህ እዚጋ አላውቃችሁ እላችኋለሁ ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ እንግዲህ ዞር በሉካ ጠገቢ ብል ወደ ሲወል የሚያስገባቸው አመፀኞች ስለሆኑ ነው አመፀኛ ማለት አድርግ ሲባል አላድርግም ይህን ፈጽም ሲባል አልፈጽም ጾም ጸል ስገድ ይህን ነገር አትፈጽም ሲባል አላርገዋለሁ ይሄንን ይህንም አላድርገውም እያለ ለራሱ ለሥጋው አሰራር የሚመቸውን ኃጢአት እየመረጠ ጽድቁን እየተወ ኃጢአትን ለስጋ ፍትወቱ የሚጠቅመውን ብቻ እያደረገ እግዚአብሔር ላይ አመፀ የነበረውን ነው አልፈልግህም የሚለው ከኔ ራቁ ብዬ መሰክርባቸዋለሁ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመሰላል ይላል ይሄ በጣም ደስ የሚል ቃል ነው ቃሌን ሰምቶ ይላል መስማት አንድ ነገር ነው የጌታን ቃል መስማት የሚያደርገው ደግሞ ይላል ለምሳሌ ጾም ከተባለ አንድ ሰው ጾም የሚለውን ቃል ሰምቷል ማለት ነው ከሰማ በኋላ ግን ካልጾመ ይፈረድበታል ማለት ነው የሚያደርገው ቤቱን በአለት ላይ አለት የተባለው ራሱ ክርስቶስ ነው በአለት ላይ የሰራ ልባምን ሰው ይመስላል ይላል እንግዲህ በድንጋይ ላይ ቤቱ የተሰራ ሰው ወይም ዛሬ ሲሚንቶ እና አሸዋ ተቦክቶ ኮንክሪት አድርገን ቤት ስንሰራ ንፋስ እንደማይጥለው ሁሉ ማለት ነው አንድ ትልቅ ፎቅ ሲሰራ መሰረት ተጥሎ ወደታቸው ወደ መሬት በደንብ ሰመጥ ተደርጎ ቤዝመንት ተደርጎበት በጣም ብዙ ቆንጆ ቆንጆ ነገሮች ተደርገው ነው ቤት የሚሰራው ስለዚህ በአሸዋ ላይ ግን ቤቱን የሚሰራ ሰው ደግሞ ይላል እንዴት እንደሚገጥመው ተመልከቱ አሁን በድንጋይ ላይ ቤቱን የሚሰራ ሰው ልባም ሰው ነው ይላል ዝናብም ዘነበ ዝናብም ወረደ ጎርፍም መጣ ነፋስም ነፈሰ ያንን ቤት ግን ገፋው በአለት ላይም ስለተመሰረተ አልወደቀም ይህንም ቃሌን ሰምቶ የሚያደርገው ሰው ነው ቤቱም በአሸዋ ላይ የሠራ ሰነፍ ሰው ግን ቤቱ ይፈርሳል ይህ ቤት የተባለው ሃይማኖት ቤት የተባለው ገነት የምንገባበት ካርዳችን ነው እምነታችን ነው ልባችን ነው ስለዚህ በትክክል ይሄ ቃል የተጠቀሰው ለየትኞቹ ወገኖች እንደሆነ የታወቀ ነው ሰው ለሆኑትን የተጻፈው ለእንስሳት አይደለም በሁለት እግሩ ለሚንቀሳቀስ ለሚያስተውል ግራቀኙን የሚመለከት የሚያወራ የስላሴ አምሳል ፍጥረት ለሆነ ሰው የተነገረ ቃል ነው ይሄ ቃል ደግሞ መሻል የለበትም የፍጻሜው ዘመን ልጆች መሆናችንን ማሳወቅ የምንችለው የቁርጥ ቀል ልጆች በመሆን እንጂ ኃጢአትን በመፈጸም አይደለም